يه بركة مسنا رواتين نجمرنا اللي ونامي يا يه أدوال جوش يه تياتر بودن سلطان علي تكرتون أدرغن كويتاي من أدرغيونا تياتر بزو يه تباب زرفوشن بسرو يه كفا يه تباب عبات ويم تلانو باسرز دي زيروارا تامت امرت يه يه تباب زرف ودا عقراتشن اندامتانا يه مجمري او توني تبلو يه تمزقبوم يه بجروند تكلاواريات تكلاماريام فابولا ويم ياوريوش تارت يه تبالو سراندوني نگرال ونا ستا ليموني ونا ميا ليموني يا ستي تياترن زرف لما صادق يتلايو سراوش تسرطوال تياتر بيتوشين اسكما قواقوامم تدرسوال اهون لايقن يخ زرف كبفيتو انصار يكزا كزمتوال لازي دقمو اماتوروشين ويم تتاكيوشين ما فرات لاي يمش سراو سرا انا سامونون دوني نگراد ين كجمت بماسكبات ببهر دار كتما بارتيست تاتاك لقسا ويم تاجو يتياتر سلطانا مستا تجمروال ይሄንን ስንጀምር የጀመርንበት ወር የታሳስ መጀመሪያ አካባቢ ነውና 3 ወር ስንደምርበት የካቲት መጨረሻ ይመጣል። ስለዚህ የካቲት መጨረሻ ደግሞ ትልቅ በዓል ይከበራል የአድዋ በዓል ይከበራል። ይሄን ሲያመይ ይሄን ግሩፕ ያንን ኢነርጂ ያንን የአድዋውን ስሜት እችላለሁ የሚለውን ስሜት ካልችልም ውስጥ የነ ይወጡት ከሆነ ኬጅ ውስጥ ነው ይወጡትና አትችሉ ምናምን ይያላችሁ ሊሆን ይችላል ሰፈር ውስጥ ሰፈር ብዙም ጊዜ ያበረታታምኛ አካባቢ ግን እችላለሁ ብለው ሲወጡ የሚችሉ አባቶች ልጆች ነን እችላለሁ ብለው እችላዋል ዓለም መስክሯል ስለዚህ እኛም በአካባቢያችን ያለውን እችላለሁ ይያን ያሸነፍን ከሄድን ውጤት ላይ እንደርሳለን በሚል ነው የአድዋ ልጆች የአድዋ ፍሬዎች የአድዋ ግሩፕ ብለን ያለነው በዛ ነው ቀጥሎ ያሉት ደግሞ እንግዲህ እየሰለጠኑ ሲሄዱ የኢትዮጵያ ትልልቅ ባለሙያዎችን አፍርታለች በነዛ ባለሙያዎችም እየተሰየሙ ምንድነው ኢነርጂውን በውስጣቸው እንዲይዙት ነው ያም እየተሰጠው ሲታ ለሞንዴ ሁና አሃ ለሞንዴ ያሲቴ ለላለቆማ ይሄን የጀመረበት ምክንያት ምን ይሆን ስታገኙት ግን سلطانا كزي بفيتم تمساساي سلطانا حساب نبرنا يعني حساب لكلو منغست اندي قرب ادرغن كبحال توريزم الفو تلك غلبت نو عند بلمات انقسقاسي لا يال لكللنا حزب كينت بمتقم علبت لذلك بوقتو ينبرو تامراروچ ينن اكسيفت ادرغو مياسفلغون بجيت مدبو ود 230 ميون ليجوش سلطنوال بزان غزينا ያን ለምድ መሰረት አደረግን በዛ ሰዓት ከዚህ ክልልም ከአዲስ አበባ የሚያሉት ሙያተኞችን አስተባብረን ከአዲስ አበባ ዩኒቨርሲቲም ከኢትዮጵያ ብሔራዊ ቲያትርም ሙያተኞች እንዲመጡ ተደርጎ ካለነው ጋር ሆኖ ጥሩ ስልጠና ተሰጠና ያን ለምድ ተጠቅመው አሁን ምንም እንኳን እንደዛ አይነት ተመሳሳይ ድጋፍ ማግኘቱ ያው ያለንበት ሁኔታ ትንሽ አስቸጋሪ ቢሆንም በዚሁ አጋጣሚ በዚሁ ክፍት የሥራ ሰዓቶች ስላሉ ድሉን ሌሎችን ሙያተኞች ማፍራት ላይ ለምን አንጠቀም አልጠቀምሚል በዚህ ሙያ ላይ ያሉ ጓደኞቼን አማከርኩኝ እነሱ በነጻ ለመስጠት ያው እኛም ይሄንን ሙያ ያገኘነው በነጻ ተሰጥቶን ነው በነጻ የነበሩ ሙያተኞች ኤክስፐርቶች የታክሲ ወጫችንን እየሸፈኑ እኛም ረጅም መንገድ አንዳንድ ጊዜ ደግሞ በግር እየሄድን ዋጋ እየከፈል ነው ያገኘነው 25 አመት የቆየነው በእንደዛ አይነት ነውና ያ ብዙ ሰዎች ለኛ ዋጋ ከፍለዋል እኛ ደግሞ ለሌሎቹን ከፍል አንደኛ የሚቀንስበት ነገር የለም ሰው ሲደሰት በየቤታቸው ተቀምጠው ያሉ ልጆች እድሉን ይሄንን ተውናለን እንጽፋለን የሚሉ ልጆች እድሉን ሲያገኙ መመልከት ያረካልና በዛ በነበረ ልምድ ተነስተን ነው ይሄንን ያደረግነው እነዚህ አመላክት መላእክቱ በክብራቸው ናት ያስመንገድ ስላተረፈሽ በዚህ ስልጣና የሚሳተፉት ስልጣናውን እንዴት አገኙት ሙላ ለማዳረሽ ላይ ያደዋ ልጆች በሚል ስልጣና በታጠቅ እየሰለጠነና ያለ ነው እና ታጠቅ ብዙን ጊዜ የሚታወቀው በታጁ ነው ታጁ በሚለው እናውቃለን እየሰለጠነ ነው አሁን ወደ 3ኛ ወራችን ላይ ነው አሁን ያለንበት ማለት ነው የሰማዩን ግን የሰማዩን
سلطانو بنغراچن لي اني اندغليه كفيلمم كصوفم كانداد نغروش كمتازبو ودا سلطانو لمقلاقل فلاغوتو ابرني قويه نو انا انداغاطامي هونو بزچي وقت بوطاو ماستواچا متچ تقلاقيه سلطانو ياو انداركو ك ሁለት ወር በላይ ያሳለፍ ያለው እና በጣም ደስ ይላል ከተለያየ ሙያ የተሰባሰበ ነው ሰልጣኙ እኔም እንደግሌ ሌላ ሙያ ያለኝ ነኝ በኋላ የትምርት ደረጃ ማለት ነው ግን ከዚህ በመምጣቴ ሌላ እይታ ነው የታየኝ ማለት ከነበርኩበት ለውጥ ባለ እና ሰፊ እይታ እንዳይ አድርጎኛል የናንተስ መንገድ ስልጣናው በጣም ከመል በላይ በጣም ደስ የሚል ስልጣና ነው ማለት እኔ በልጅነቴ የምመኘው እንደዚህ አይነት አጋጣሚ አላገኘሁም ከልጅነቴ ነበር ይሄ ታለንቱ ፍላጎቱ የነበረኝ እና እንዳጋጣሚ ሆኖ እዚህ ጋር ስመጣ ስልጣናው መሰጠቱም ሳቅ ምናምን በቃ አዲስ እንደተወለድኩ ያክል ነው የተሰማኝ ወደ 2 ወር ይሆነኛል ስልጣናውን ያገኘሁበት ነገር ማለት በጣም አሪፍ ነው ህልማችን እንድንኖር ነው ያደረገነ ሁላችንም ከተለያየ አካባቢና ከተለያየ የሥራ ዘርፍ ከትምህርት ዘርፍ ነው የመጣ ነው ግን ቢሆንም በውስጣችን አብሮን ያደገ ነበርና ያንን ደግሞ እዚህ መጣን በመንሰራበት ጊዜ በደንብ እንድናዳብርና በደንብ እንድሰራ አድርጎናል በጣም ደግሞ የአርት ሰው አራት አይን ያለው ይባላል ያንን ደግሞ እንድናይ አድርጎናል በተለይ ደግሞ አርቲስት ታጠቅ በጣም ለኛ ውድ አባታችን ነው ከሱ ነው ያስተማረን እንደ ትልቅ ደረጃ እንደደረሰ ሰው ሳይሆን ኖርማል እንደኛ እኩል እንደ ጓደኛ ነው ያሳየን የነበረ እኛም ደግሞ እንደ ልጅ እንደ ጓደኛ ማለት አርት ጋሽ ታጠቅ ጋሽ ስንለው እንኳን ታጁ በሉኝ እያለ ነው እኛ እንትን የሚቀርበን በጓደኝነት ነው እንደዛም ስለሆነ ደግሞ ስራችን የበለጠ እንድንሰራና እንድናዳብር ዕውቀትም እንድንይዝ አድርጎናል በዚህ ስልጣና የሚሳተፉት ተማሪዎችና የመንገስ ሰራተኞች ናቸው ለሞኑ ይህ ስልጣና ጊዜያቸውን አይሻማባቸውም ወይ ስንል ጠይቀናቸዋል ስልጣናውን የምንሰለጥነው እንግዲህ እኔ ተማሪ በመሆኔ ምክንያት ቀዳሚና ድንሰለጥናለን እንዲሁም ተጨማሪ ቀን ደግሞ የጧት በመንበት ወቅት ከሰዓት በኋላ ያሰለጥኑናል የባህር ዳር ፖሊቴክኒክ ኮሌጅ አንደኛ አመት ተማሪ ነኝ ለኛ እንድመችና አድርጎ ነው እሱ ማለትም ሁሉና ቀዳሚ ምንሰራ ልጆች አሉን ሮብና ረብ የሚሰሩ ልጆች አሉ ስራ ያላቸው እንደ ስራቸው ተማሪዎች ደግሞ እንደ ትምርታቸው ለኛ በሚመቸን መልኩ ነው እሱም ባይመቸው እንኳን እንደምንም ብሎ ነገሮችን አመቻችቶ ነው እየመጣልን ያለው ብዙ ስራዎች ቢኖሩትም ማለት ነው አሁን ለጊዜው የመንግስት ሰራተኛ ነኝ ክሊኒካል ነርስ ነኝ ከስራችን ጋር አይጋጭም የሚገርመው ማለት እኛም በተመቸን መልኩ ነው የሚያሰለጥነው ለምሳሌ ተማሪዎች ካሉ ቀዳሚና እሁድ ያሰለጥናል ተማሪዎች በሚመቻቸው ሰዓት በእነሱ አመቻችቶ እኛ ደግሞ በሚመቸን ሰዓት ልክ ባልነው ሰዓት እሱ ተገኝቶ በነፃ አገልግሎቱን ስልጣናውን ይሰጣናል ማለት ነው ማሞና ማሚቱ ማሞና ማሚቱ በሉ ዳቦ ቆሎ በሉ ዳቦ ቆሎ ሮጡ ወደቁ ሮጡ ወደቁ ተነሱ በቶሎ ተነሱ በቶሎ ብዙ ጊዜ የተለመደው በሃይ ስኩል ሌቭል ላይ ያለን ነበር እኛም ስንጀምር እየተጀመረው አሁንም ያለው ትሬንድ አልፎ አልፎ እንኳን አለ ቢባል እንደዛ ነው እነዚህ ልጆች ግን ከ80% በላይ ከዲፕሎማ በላይ ያላቸውና ምሩቃን ናቸው ይሄ ብቻ ሳይሆን ስራጦች አይደሉም አብዛኞቹ ስራላቸው ግን ይሄኛው ታለንት አለን ብለው ስለሚያስቡ ያንን መፈተሽ ስለሚፈልጉ ማወቅ ስለሚፈልጉ በዛ የመጡ ናቸው ስለዚህ ስትመለከት መድረክ ላይ የሚያሳዝን ነገር አለ ሰው ሌላ ተሰጦ ሌላ ችሎታ ያለው ሌላ ቦታ ላይ መሰማራት ከባድ ነው ስፔሻሊ የአርት ሙያ አያስቀምጥም ረፍት ይነሳል እና እነሱም ውጤታማ ሆነዋል ማለት አሁን ያኛው ፕሮፌሽናል የሚሰሩበትን ስራ መስራት ይችላሉ እዚኛው ላይ ደግሞ ያላቸው ነገር ሙያቸው መጠቀም ይችላሉና ለኛ አላስቸገረንም እንደውም መለየቱና እነዚህ ጋር አብሮ መስራቱ የተሻለ ጥሩ ነገር አግኝተናል ምትላቸውን ቶሎ የመቀበል እንትን አላቸው ሁለተኛ ነገር ኤቲክስ የሚባለውን ነገር ከመጀመሪያው ጀምሮ ያሟሉ ያዩዋቸው ልጆች ናቸው ሰዓት አከባበር ዲሲፕሊን
ትሬኒንግ አርገው ወደ ቤት ቀጥታ ነው የሚሄዱት። አንዳንድ በእድሜ ህፃን የሆኑ ልጆችንም ወላጆቻቸውን አድራሻ ጨምሮ ወስደን እኛ እንለቃለን። ሰዓት መጥነን 15-20 ደቂቃ የታክሲ ብለን ቼክ እናደርጋለን እና ምንም ያየነው እንትን የለም እና የሚያበረታታ ነገር ነው የምትመለከተው። ጥሩ ነገር ነው ያገኘሁት። እኔ በጣም ነው ደስ ያለኝ። ማሞና ማሚቱ በሉ ዳቦቆሎ ሮጡ ወደቁ ተነሱ በቶሎ። ማሞና ማሚቱ በሉ ዳቦቆሎ ሮጡ ወደቁ ተነሱ በቶሎ። ማሞና ማሚቱ በሉ ዳቦቆሎ ሮጡ ወደቁ ተነሱ በቶሎ እያለች ለሰው ታብራራለች። ሰልጣኞቹ በቆይታቸው ምን ምን ትምህርቶችን ቀሰሙ? ትወና ላይ ብቻም አይደለም፣ ስነ ጽሁፍ እንሰለጥናለን። ሌላም በቃ እያንዳንዱ ያለውን ተሰጦ ማውጣት የሚችልበት በዛ መንገድ ታጁ አሰልጣኛችን መሰረቱን በያዘ አሰለጣጠን። ለምሳሌ ግጥም ላይ ስንጽፍ ግጥም እንዴት መጻፍ እንዳለበት ስልጠናውን ሰጥቶናል። ትወና ላይ እንዴት ማድረግ እንዳለብን፣ እኛ ደግሞ ተውነን ወይም ሰርተን ምን ማድረግ እንዳለብን ለቀጣዩ ለትውልዱ ማስተላለፍ የምንችለውን ነገር ብዙ ነገር ተምረናል ከሱ ማለት ነው። ስልጠናው በጣም አሪፍ ነው። ማለትም ብዙ ልጆች ጎበዝ ጎበዝ ልጆች አሉ፣ ግን ከዛ ከየተለያየ ቦታ መጠን ሰብሰብ ብለን በአንድ ቲም እንድንሆን ያደረገነ። ከዛም አልፎ ደግሞ ስልጠናው የማናቃቸው ብዙ ነገሮች ነበሩ። መድረክ አጠቃቀም እንዴት እንደሆነ፣ ድርሰት እንዴት እንደሚጻፍ፣ ትወና እንዴት ይተወናል የሚሉት ነገር እነዚህ ነገሮች እንድናይ አድርጎና እንድንማር አድርጎና ከዛም አልፎ ደግሞ የሰከን ሰዎች እንድንሆን ማለት አሁን ያለንበት ስቴጅ እድሜያችን በጣም ፋየር ስቴጅ የሚባለው ነው። ሁሉን ነገር መንካት ያምረናል፣ ሁሉን ነገር ማየት ያምረናል። ግን ያን ነገር እንድንቀዘቅዝ ቆም ብለን እንድናስብ አስተዋይ እንድንሆን አድርጎና አርቲስት ታጠቅ። በመጀመሪያ እኔ ቲያትር በጣም ነው የምፈልገው እና ድሮም ቲያትር ሰራ ነበረ ከዚህ በፊት ማለት ነው። አሁን አርቲስቶችን ማለት አንተ ራስ ገብተህ ስታየው ማለት ቀላል ይመስል ነበረ፣ ግን እያንዳንዱ ነገር ስታየው በጣም ከባድ ነው እና ደግሞ በጣም ኪነ ጥበብ ስራ ብቻ ሳይሆን ራስን ዘና የምታደርግበት ነገር ነው ብዬ አስባለሁ። ውስጥ ላይ ሆነ ስትሰራው በጣም ይከብዳል። በጣም ስትመለከተው ብዙ ጻሶችን ታወጣለታለህ፣ ብዙ ነገሮችን ታይለታለህ። እንዲህ ቢያደርገው እንደዚህ ቢያደርገው ትላለህ ሰው ነህና። ደግሞ አይመሬት ያለ ሰው አለ ፈረሰኛው የሚባል ነገር አለ እና ከቲያትር ውስጥ ላይ ስትገባ ግን ወደ ሙያው ወደ መድረኩ ላይ ወጥተህ መተወን ሲጀምር በጣም ከባድ ነው። ታለንት ይጠይቃል፣ ትምህርት ይጠይቃል፣ እውቀት ይጠይቃል። እነሱን ነገር ደግሞ እያዳበርናቸው ነው ብዬ አምናለሁ። ምን ነው ባርባራ አለኝ። ምነው ልቤ ተሸበረ? ምነው ቅር ቅር አለኝ? የማይወለድ ጽንስ ቦዴ እንዳልተደበቀ፣ የአበሻነት ሙቅ ደሜ በበቀል ሳት እንዳልጠቆረ፣ የሰው ዘር የሰው ልጅ ፍቅር በውስጤ ተንጠፍጥፎ፣ ቋዲን የበደሌን ክርፋት የግፍ አባላ እንዳላጨቀየው፣ የእውነት የእምነት የፍትህ አለሜን የአበሻ ግፍ መንታስለት በቁም እንዳልመተረው። ምነው ባርባር ይለኛል? የጥበብ አምላክ ከአሁን ባህር ቀርቶ ቁንጅናን በእኔ ቢቀርጽ ከቀደሙት ፍጥረታት ከአማልክት ሁሉ ብልቅ፣ አክሱም ሆይ ትከብሪ ዘንድ እንጂ መች እሱ ፈለገ ውርደትሽን፣ መነኮሳት ቀሳውስትሽ ከፉብኝ እንጂ መች እሱ ፈለገ ግፍሽን። ትምህርቱ በጣም አሪፍ ነው። አንደኛ አቅም የሌላቸውን ተማሪ በነጻ ነው የሚያስተምረው። እሱ በጣም በጣም አከብረዋለሁ በዚህ ሁኔታ። እና ደግሞ ጋሽ ታጁ ማለት በጣም ትልቅ ሰውዬ ነው። በጣም አከብረዋለሁ በዚህ አጋጣሚ። በቃ አመሰግናለሁ ማለት ፈልገው። በዚህ ሰዓት ሁሉ ነገር በገንዘብ የሚደረግበት ወቅት ነው። ግን የእኛን ስልጠና ለየት የሚያደርገው አሰልጣኛችን አርቲስት ታጠቅ ይህን ስልጠና በነፃ ነው እያሰለጠንን ያለ። ይሄ ደግሞ እንግዲህ ከመድረክ ብታያቸው ሰልጣኞች እጅግ በጣም የተለየ ብቃት ያላቸው ናቸው። ሰልጣኞች ራሱ አይመስሉም፣ ከልምዱ ጋር የቆዩ ነው የሚመስሉት። እና ከነበራቸው አብሯቸው ከቆየው እውቀት ጋር የእሱ ትምህርት ተደምሮ እጅግ በጣም ጥሩ ልጆች እያየን ያለንበት ስልጠና ነው ማለት ነው። በእርግጥ አሁን እዚህ ባህር ዳር ላይ ነው ያለው። ወጣ ብሎ ቢሰራ ሞር አሁን ለምሳሌ አርሶ አደር ልጆች ብዙ ታለንት ያላቸው አሉ።
ያን ነገር ለመስራት ወጣ ብለን ብንሰራ የተሻለ ነገር እናገኛለን ብዬ አስባለሁ። እዚህ ባህር ዳር ላይ ያለው ስልጠና ግን በጣም ትልቅ ስልጠና ነው። በቃ ሁሉም ፈልጎትና በፍላጎት መጥቶ እዚህ ጋር መሳተፍ የሚችልበት እድል ነው ያገኘው። ይሄ በጣም ትልቅ ነገር ነው ለኔ። ተደፊ ጫስ ጫስ አርዩ ስካች ተቀበይ ሲሳይሽ መጣን ሲሳይሽ መጣች አየመጡ ነው የገጸ ባህሪ ወከልኩ ገጸ ባህሪ ጠንቋዩ ነው። ድርሰትና ዳይሬክቲንግ ደግሞ ያደረኩት እኔ ራሴ ነኝ። የሰዋይን አልፈራም። ከበፊትም ጀምሮ እነዚህ ነገሮችን ከኬጅ ስሪ ጀምሮ እየሰራሁ ማለትም እየሞከርኩ ነው የመጣሁት። ከዛም እዚህ ከመጣሁ በኋላ አርቲስት አጠቅን አዋራሁት። በጥሩ ሁኔታ የተቀበለኝ እንደ ጓደኛ ነገሮችን ያሳየ ስንሳሳት ነገሮችን ያረመ ማለት እሂ ሳይቆጣ ለምን እንደዚህ ያደረጋችሁ ሳይሆን እንደዚህ ቢሆን እንደዚህ ነው ይያለ መስመሮችን ያሳዘ ጥሩ ሁኔታ ላይ ነው ያሳየና እና አሪፍ ነው። ስምሽ ሳይደበዝዝ ታሪክሽ ከጽንስ ከማጽን ሳይማማ ወንድ ሴቱ ሳይታወቅ እኔ መሆንም ፈልገው ከኢትዮጵያ አልፎ ዓለምን ያስደመመች ተዋናይ መሆን ፈልጋለሁ። የኢትዮጵያን ስም የማስጠራ ተዋናይ መሆን ፈልጋለሁ። በቀጣይ የራሴን ምላቸው ፊልሞችን መስራት እቅዳለኝ። ትንሽ ትንሽ ድርሰት ሞክራለሁ። በቲያትሩ ዘርፍ ደግሞ በደንብ ጎበዝ አዋቂ መሆን ፈልጋለሁ። ብዙ ነገሮችን ማወቅ ፈልጋለሁ። ገና ምንም አላወቅኩም። እነዛን ነገሮች ያላወቅኳቸውን ማወቅ ፈልጋለሁ። ያው ማለት እውቀት ጥግ የለውም፣ ሁሌም መማር ነው፣ ሁሌም ትማራለህ። እና እነሱን ነገሮች አዋቂ መሆን ፈልጋለሁ። በቲያትሩ ዘርፍ እና በፊልሙ ዘርፍ በጣም ጎበዝ ሀገራችን የምናስጠራ ማለትም የሀገራችን ወግ ትውፊት ባህል ያልበረዘ ከቴክኖሎጂ ጋር የተቀራረበ እና የሀገራችን ባህል ማስተዋወቅ እሆናለሁ ብዬ አምናለሁ። ወደፊት በጣም አሪፍ ተዋናኝ መሆን ነው የምፈልገው፣ ሀገሬን የማስጠራ ሴቶችንም ሞር እንትን የሚያነቃቃ ነገር እንደዚ አይነት ነገር መስራት እፈልጋለሁ። በትወና በተሰጠኝ እንትን ታለንቱ ባለኝ ማለት ነው። ሁና ሲታ ሌሞኔ ሁና ሚያ ሌሞኔ አሲቴ ሚላለኮማ ሌሞኔ ሌሞኔ አሲቴ ሚላለኮማ። በነገራችን ላይ አርቲስት አጠቅ በተለያየ አጋጣሚ እናየዋለን። እኔም ቆየት ካለ ጊዜ ጀምሮ ለብዙ ጊዜ ስከታተል የነበረና እሱም በሆነ እያልኩ ስመኘ የነበረ አርቲስት ነበረ። ዛሬ ላይ ደግሞ ፊቴ ላይ ቁሞ ያለውን እውቀቱን እያካፈለኝ በመሆኑ እጅግ በጣም ደስተኛ ነኝ። እናም ትልቅ ክብር ለሱ አለኝ። እጅግ በጣም አመሰግናለሁ ልለው ፈልጋለሁኝ። እኔ ህልሜንም አሁን እውን እያደረግኩ ስለሆነ ምክንያቱም እሱ ነው እና ይህን እድል በማግኘቴ በጣም ትልቅ ደስታ ነው የሚሰማኝ። ይህን ያደረገው ፈጣሪ ቅድሚያ ለፈጣሪ እንትን ላመስግን እና ለታጁ እኔ እንጃ ቃላት ያንሰኛል። በነጻ ገንዘብ እንኳን የሌላቸው የመመዝገቢያ የሆነች ትንሽ ክፍያ አለች። ያችን እንኳን ለማይችል ሰው በነጻ ኑና ተመዝገቡ እስቲ ለእኔን እንኳ ደጋግሜ ደውዬ መመዝገብ ፈልጋለሁ በምለው ሰዓት ማለት ነው ስቀር ደውሎ ምንድን ነው ገንዘብ ነው ችግርሽ? ገንዘብ ከሆነ ሂጅና ተመዝገቢ ነጻ እናሰለጥናለን ብሎኛል። አያውቀኝም፣ ማስታወቂያውን አይቼ በመደውልበት ሰዓት ማለት ነው። እና ይሄ ነገር በቃ ያለው ፍላጎት ያለው እንትን ለኛ ያለው አስተሳሰብ ለትወነው ያለው ፍላጎት ትልቅ ነገር ነው እና በጣም ነው የማመሰግነው ብዬ ከዚህ በላይ ቃላት ያንሰኛል። ቃላት የለኝም። ምክንያቱም ደግሞ ምንድን ነው እኔ እንደ አባቴ ነው የማየው። አባቴ ነው የሆነ መስመር አስዞኛል፣ የሆነ ነገር አሳውቆኛል፣ ነገ ነገ ትልቅ ደረጃ ደርሳለሁ ብዬ ህልሜን እንድኖር አድርጎኛል። እና በጣም ነው የምወደው፣ በጣም ነው የማከብረው። ከልጅነት ጀምር እያየሁት ታጁ የሚለውን ገጸ ባህሪ ከልጅነት ጀምር እያየሁት ነው ያደግኩት።
ሲሰራ አላቀም ነበር እና ባካል ሳገኘው ደግሞ በጣም ይበልጥ ሰርፕራይዝ ይሆንኩት እና በጣም ነው ማከብረው በጣም ነው የምወደው ውድ አባቴ ነው አከብራለሁ ወድሃለሁ ኑርልኝ ስታገኙት ግን ልጆች የቲያትር ስልጠናውን ካጠናቀቁ በኋላ የሚመቻችላቸው ነገር ይኖር ይሆን? ጅምሮች አሉ። በጎ ነገር አለ። በጎ ምላሽ የሚሰጡ ከፍተኛ መራሮች አሉ። ስለዚህ ያንን ተስፋ አርገን እኛም እኔ አሁን ስንማር ድሮ ተመረን ሰርቲፊኬት ተሰጠና በቃ የየራሳችንን ነገር ፎርም እያደረግን ነው ጥረት ውስጥ የገባ ነው። እነዚህ ደግሞ የተሻለ ጊዜ ነው የተሻለ ድል አለ። ስለዚህ ያንን ድል ተጠቅሞ ተደራጅተው ለራሳቸውም ለሀገራቸውም ለቤተሰቦቻቸውም የሚጠቅሙበትን መንገድ ማመቻቸት የግድ ያስፈልጋልና እሱ ላይ ነው ቀጥሎ ምን ሰራው ነገር ለሞንዴያ ሲቴሜዳ ለቆማ ኡና ሲታ ለሞንዴ ኡና ሚያ ለሞንዴያ ሲቴሜዳ ለቆማ እንደዚህ መንግስታዊ ያልሆኑ አካላቶች የተቻላቸውን አሙሉ ዓለም ባልባቀል አዳራሹን ይሰጣል በጣም እናመሰግን ይገባል ባህል ቱሪዝም በሚያስፈልገው ነገር ሁሉ አብረናችሁ አለን ይሄ ያበረታታል ሌላው ነገር አይደለም ልጆች በነፃ ነው የሚማሩት የሚከፍሉት ነገር የለም ስለዚህ ይሄ የሚቀጥለውም እየተካሰተ ይበለጠ ዋጋ ይሄ ነው ዋጋ ይሄ ነው ከዚህ በፊት የነበሩ እኛን ያስተማሩ ሰዎች ዋጋቸው እኛን ሲመለከቱ ነውና የኛም ውጤት ፍሬው እነዚህ ልጆች ጥሩ ስራ ሲሰሩ ለራሳቸውም ለሀገር የሚጠቅም ነገር ሰርቶ ማየት ነው ትፈልጋለሽ አንቺ ትፈልጋለሽ ኮሚሽናቱ አታጠሩ ታው ታው ና እሺ አንተ ሰውዬ እንደዛ ከሆነ ኮሚሽናቱ አይደለም ትፈልጉ ታዮራይ ይክፈላል እጅጋር ያመሰግነው አማራ ሚዲያንም በጣም አመሰግናለሁ ይሄን ነገር ደግሞ የበለጠ የተስፋፋ መሄዱ ለሀገርም ለክልልም ለነዚህ ለወጣቶችም ትልቅ ጉልበት አለውና የሚመለከተው መንግስታዊ ያሉና ተቋም ትኩረት ቢሰጠው ምን እንደርስበታለን ብለን ምንለው ምዕራፍ ላይ ለመድረስ ያፈጥንልናል እና አመሰግናለሁ ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባነኜ ስነቃ የአድዋ ልጆች የቲያትር ቡድንን የሚያሰለጥነውን አርቲስት ታጠቅ ለገሰ ወይም ታጁን በዛሬ በረካ መሰናዷችን አመሰግነው ሳምንት በሌላ መሰናዶ እንጠብቃችኋለን። ሲመሽም ተመስገን ብዬ አድራለሁ አምላኬ እንዲጠብቀኝ አምናለሁ ማለዳ ፀሐይ ስትወጣ ደማምቃ ስነቃ አምላኬ ሰላማው ለኝላለው እላለው ሰውት ስሙን ሳነሳው እላለው እላለው ሲመሽም ተመስገን ይሄ አድራለው አምላኬ እንዲጠብቀኝ አምናለው አምናለው ላይ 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 ላይ